አል ከኢትዮጵያ ቴሌቪዥን እነሆ ኢቲቪ 4 ማዘን ጀምሯል። ቀዳሚ ምን አድርገው እንደ ተለመደው አርእስተ ዜናው ነው። አምስት የፖለቲካ ፓርቲዎች አባሎቻቸው ሞኔ ፓርቲ አማራሮች ወደ ግንባር በመዝመት ከሰራዊት ጎን ሆነው ያሸባሪውን ህዋት ወራ ለመመከት ዝግጁ መሆናቸውን አረጋገጡ። የአርቲስት አጫሉ ሁንዴሳ ገዳይ ጥላሁን ያሚ በእድሜ ልክ እስራት ተቀጣ። ለህዳሴው ግድብ በውጭ የሚኖሩ ኢትዮጵያውያን በአጭር ጊዜ 1 ሚሊዮን ዶላር ድጋፍ ማድረጋቸው ግድቡ ኢትዮጵያውያንን አንድ ያረገ መሆኑ ማሳያ ነው ሲሉ የመርሃ ግብሩ አስተባባሪ ኡስታዝ ጀማል በሽር ገለጹ። በያላችሁበት ቦታ ሆናችሁ ራሳችሁንም ሌሎችንም ከኮሮና ቫይረስ እየጠበቃችሁ ከኛ ጋር እንደምትሆኑ እምነታችን ነው። ተመስገን በየነ ነኝ። በመጀመሪያም በኢሉ አባቦር ዞን ለሀገር መከላከያ ሰራዊት ስንቅ በማዘጋጅ ላይ የሚገኙ ሴቶች ሰራዊቱ ትግሉን በድል እስኪያጠናቅቅ ድጋፋቸውን አጠናክረው እንደሚቀጥሉ አረጋገጡ። የዞኑ እናቶች ለሰራዊቱ ደጀን በመሆን የህልውና ትግሉን ለማሳካት እንደሚታገሉም ነው የተናገሩት። ለዜናው ዝርዝር ሚፍታህ አብዱል ቃድር። በኢሉ አባቦር ዞን እናቶችና ወጣቶች የኢትዮጵያን ህልውና ለማስጠበቅ በጀግንነት በመታገል ላይ ለሚገኙ የሀገር መከላከያ ሰራዊት ስንቅ በማዘጋጀት ላይ ናቸው። በዞኑ ባሌ ወረዳ ለመከላከያ ሰራዊቱ ስንቅ በማዘጋጀት ላይ የሚገኙ እናቶች ከሰራዊቱ ጎን በመሆን አገሪቱን ለመታደግ ማንኛውንም ድጋፍ እናደርጋለን ብለዋል። ይህንን ስንቅ ለሰራዊታችን ለማዘጋጀት ያነሳሳን ነገር ቢኖር ውስጣችን ነው፣ እናትነታችን ነው፣ አገር ወዳድነታችን ነው። ማንም ሳይገፋፋን ማንም ሳይነካን እኛ በራሳችን ገንዘብ ዞረን አሰባስበን ከኪሳችንም ከሚሰጡን ሰዎችን ሰብስበን አንድ ላይ አድርገን ይህ ስንቅ እንዲዘጋጅ በራሳችን ተነሳሽነት ነው። እንዲያው ማንም ሰው ይህንን ስሩ ብሎ ያዘዘን የለም። ከመከላከያ ጎን በመቆም የእናትነታችንን ድርሻ አይደለም ስንቅ መላክ፣ እስከዛ ድረስ እንኳን ለመሄድ በእውነት የተነሳሳን ሰዎች ነን። የተዋጉበትን ድል ነስተው እንዲመጡ ከጎናቸው መቆማችንን ለማረጋገጥ ነው። ለፌድሪ የመከላከያ ሰራዊት ደጀንነታቸውን በተግባር በማሳየት ስንቅ ከማቀበል አብሮ እስከ መታገል መዘጋጀታቸውንም የወረዳው ወጣት ሴቶችና እናቶች ተናግረዋል። ለመከላከያ ድጋፍ በጉልበትም በገንዘብም ባለን ነገር እስከ ወደፊት ማለት ነው አብረን እንሄዳለን፣ አብረን እንሰለፋለን፣ ወደፊትም ወደ ኋላ አንቀርም፣ እንሰለፋለን ብያስባለ እንሄዳለንም ነው የምንለው። ሂደን ነው አብረን ጁንታን ገፍተን ጉርጓዳቸው እንደፍናለን ነው ምላ። እስከ መጨረሻው ከነሱ ጎን ቆመን ሂደን ራሱ እዛው ደጀኑ ነን የታመመውንም እየደገ ያጠጣን ከነሱ ጋር ሁነን አገራችንን ለመመከት ለመጠበቅ ነው አላማችን። ሴቶች ለኢትዮጵያ አንድነት እንደምንቆም ልጆቻችንን ደግሞ ልከን ወደ ኋላ ምንቀር ሳይሆን ነገም አይዟችሁ ብለን ከዚህም የሚሄዱትን በማበረታታት ደጀንም እስከ መሆን ድረስ ጽግና ፓርቲ ጽህፈት ቤት የሴቶች ሊግ ኃላፊ ወይዘሮ ጻሃይነ ሻክሊሉ የዞኑ ሴቶች በከፍተኛ ተነሳሽነት ለሰራዊቱ ስንቅ ማዘጋጀታቸው ኢትዮጵያውያን በሀገር ጉዳይ በጋራ መቆማችንን የሚያረጋግጥ ነው ብለዋል። ድጋፉም የህልውና ትግሉ በድል እስኪጠናቀቅ እንደሚቀጥል ገልጸዋል። አጠቃላይ እንደ ዞናችን ያዝነው እቅድ ገብስና ዳቦቆሎ 20 ኩንታል 40 ኩንታል እልካለን በሚል አቅደን እየተንቀሳቀስን ያለ ነው። ጁንታ ከምድረ ገጽ ላይ እስከ ጭራሹ እስኪጠፋ ድረስ ማድረግ ያለብንን ነገር ሁሉ እናደርጋለን። ሴቶቻችንም ይሄን ነው ተዘጋጅተው ያሉት። በዞኑ ከስንቅ ዝግጅቱ ሌላ ሁሉም የህብረተሰብ ክፍሎች ለሀገር መከላከያ ሰራዊቱ የተለያዩ ድጋፎችን በማድረግ ላይ እንደሚገኙ ለመረዳት ተችሏል። ለኢቢሲ ለተጠናከረው ዜና ሚፍታህ አብዱል ቃድር ከመቱ። ለህልውና ዘመቻው ወደ ግንባር ላቀኑ የዘማች ቤተሰቦች በተለያዩ የአገሪቱ አካባቢዎች ድጋፍ እየተደረገ ይገኛል። በደቡብ ክልል ቤንች ሸኮ ዞን ለመኸር እርሻ የሚውል የምርጥ ዘር ድጋፍም ለእነዚሁ የዘማች ቤተሰቦች ማድረግ ተጀምሯል። ኢቲቪ ያነጋገራቸው የዘማች ቤተሰቦችና የአካባቢው ነዋሪዎች በሀገር ላይ የተቃጣው ጥቃት እስኪቀለበስ ድረስ ከሰራዊቱ ጎን በመሆን አስፈላጊውን ሁሉ ለማድረግ ዝግጁ መሆናቸውን ተናግረዋል። ከሚዛን አማል ሚካኤል ገዙ ተጨማሪውን ይዟል።
የሀገር ሉዓላዊነትን ለማስከበር ወደ ግንባር ላቀኑ የዘማች ቤተሰቦች የተለያዩ ድጋፎች በመደረግ ላይ ናቸው። በቤንሸኮ ዞን በደቡብ ቤንቾ አደሩ አርሶ አደር ቤተሰቦች በዞን አስተዳደርና በማህበረሰቡ የመርሻ ስራ ገዛና የምርት ዘር ድጋፍ እየተደረገላቸው ይገኛል። አካባቢው ይብዙ ደሞ በጣም ደው በቀሲራም እነም የደገፉ ነው የሰሩ ነው ማህበር ጋብተን በቃ ለአንተም እርዳታን ነርዳለን ቢለው ያውን የነገሩ ነው እና አሁን በቆሎም መንግስት አሁን ለኛ እየሰጡ ስለሆነ የደገፉ ስለሆነ እና መንግስትም በመውሰጎን እኛም አልጠፈንም አይዞ ንታገላለን። ድጋፍ በማድረግ ላይ የሚገኙ የየአካባቢው ነዋሪዎችም ሀገር ህልውና ለአደጋ በተጋለጠ ጊዜ በግንባር ያለው ለሀገር ሲዋደቅ በዚህ ያለው ደግሞ እርስ በርስ መደጋገፍ እንደሚያስፈልግ ገልጸዋል። እነሱ ሄዶ ለኛ ሲታገል እዚህ አካባቢ ያሉት ወደዋላ ያሉት ሽማግሌዎች አሉ። እዚህ ያሉትን ይርደን መቴን በማህበር ያረሰን አሁን ዛሬውንም ስለመጣ መንግስት ይመጣል እነሱ ስለሰጡን በለመጥቀኑ መቴን እነሱን ዛር ዛርተን የምንሄደው እንደዚህ እንደግፋለን። ማራሲ ማይችሉትን አርሶ ሲያበላይ ነበረው ወጣቱ ስለዘመተ እኛ ደግሞ ቤተ ወነን ወላጆቻችን እንዲሁም በማስተባበር የተለያዩ አሁን መህር እርሻ ወቅት ነውና ይኸው አሁን ተባብረን የመነጥር ነው ያለነው። ድጋፍ የተደረገላቸው የዘማች ቤተሰቦችና የአካባቢው ነዋሪዎችም የተቃጣው ጥቃት እስኪቀለበስ ከሰራዊቱ ጎን በመሆን አስፈላጊውን ሁሉ ለማድረግ ዝግጁ መሆናቸውን ተናግረዋል። ውሃ ለኛ ይጥቀማል ብለው ይኸው ግብጽ ሌላ ሌሎቹ ወደዚህ ይመጣ ስለሆነ እኔ ቀደም ግንበር እኔ ነው የሚሄደው ከዛ በኋላ ሌሎች ይሄዳሉ። ስለዚህ አገሬ አትወርስም አትወርስም እኔ ሄዳለሁ አስከብራለሁ። እኛም በቃ ሽምግል ነኝ ብለን እኔም መቀራ ሳይሆን እኔም እንደም ባከለ ሄደን እንደም ባከለ ታግላሉ ብለን በጣም አስባለሁ። እስከ ዞን ድረስ ሄደን ሰላም ሰልፍ አድርገናል። ምክንያቱም አጣፊ ጁንታውን እናጠፋለን ኢትዮጵያን እንደ ኢትዮጵያ አንድ አድርገን እናቆማለን የሚለውን ድግፍ ከገንዘብም ድግፍ አድርጋለሁ። ምክንያቱም ያ ኢትዮጵያ ለኖር ምንችሉ ኢትዮጵያ የማትኖር ከሆነ የኛ ኑሮ አይቻለም። የቤንሸኮ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ መስፍን ጉብላ ድጋፍ ለሚያስፈልጋቸው የዘማች ቤተሰቦች ለማርሻ የሚውል 180 ኩንታል ምርጥ ዘር ለማቅረብ እየተሰራ ይገኛል ብለዋል። በመንግስት ትሬጀሪ ወደ 185 ኩንታል ይሄንን ዛሬ አሁን በደቡብ ቤንች ወረዳ ግዲት ላይ ልጆቻቸው ለደባቸው ወንድሞቻቸው የደባቸው በሰብ ላላቸው አሁን እየሰጠን እንገኛለን። ከዛም ባለፈም ማረስ የሚችሉ ካሉ የመንግስት የግጦሽ መሬቶች የወል መሬቶች እነዚህን በመስጠት ለሀገር ለዘመቱ ለዚህ ሥራዎች መስጠት አለብለን እየሰራን እንገኛለን። ይሄን ቀጣጥናክረን ቀጥላለን ማለት ነው። የሽብር ቡድኑን ለማስወገድ እየተደረገላለው ዘመቻ አርሶ አደሩ በከፍተኛ ቁጭት ካለው ላይ በማካፈል ድጋፍ በማድረግ ላይ ይገኛል ያሉት የዞኑ ምክትል አስተዳዳሪና የገቢዎች ቅርንጫፍ ጽፈት ቤት ኃላፊ አቶ ቀበሌ መንገሻ አከባቢውን በንቃት በመጠበቅ ላይም እንደሚገኝ ተናግረዋል። ህገወጥ የጦር መሳሪያ ዝውውሮች አሉ በእኛ ዞን ደረጃ ላይ። ስለዚህ ይሄን በከፍተኛ ሁኔታ የነሱ ተላላኪዎች መጥተው በእኛ አካባቢ ሊፈጽሙ የሚችሉ ጥቃት ነው በሚል መንገድ አሳልፈው ለመንግስት ለጸጥታ ኃይል እየሰጡበት መንገድ ስትመለከት ምን ያህል ሀገሪቱን ለማስጠበቅ አካባቢውን ሰላም ለማስጠበቅ ህዝቡ ምን ያህል ጠንካራ እንደሆነ የሚያሳየው ምልክቶች ስለሆኑ በህዝባችን ዘንድ በዚህ ጉዳይ ላይ በጣም ጠንካራ የሆነ አቋም እንዳልኩት ከአይነትም አልፎ እኛ መዝመት አለብን የሚል ጥያቄም ጭምር በሰላማዊ ሰልፉም ጭምር ያረጋገጡበት መንገድ ስትመለከት በጣም ጠንካራ መሆኑን የሚያሳይ መሆኑን ለማሳየት የተደረገ በሚገኘው ድጋፍ ከመንግስት ሰራተኛው ከአርሶ አደሩና ከንግዱ ማህበረሰብ በአይነትና በጥሬ ገንዘብ ከ8 ሚሊዮን ብር በላይ ድጋፍ ከዞኑ ማሰባሰብ ተችሏል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ሚዛን አማን። ሀገር መፍረስ የለባትም። እኔ ስልጣን ከያዝ ከተመቸኝ ትኑር ኢትዮጵያ ካልተመቸኝ የራሷ ጉዳይ ይያል ንግግር ትጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ህልውና ጉዳይ ነው። አምስት የፖለቲካ ፓርቲዎች አባሎቻቸውም ሆኑ የፓርቲ አመራሮች ወደ ግንባር በመዝመት ከሰራዊቱ ጎን ሆነው የአሸባሪን ህወሓት ወረራ ለመመከት ዝግጁ መሆናቸውን ገለጹ። የፖለቲካ ፓርቲዎቹ የክተት ጥሪውን በመደገፍ የአሸባሪውን ቡድን ለመደምሰስ ከፍላለን ሲሉ በጋራ በሰጡት መግለጫ ላይ ማስተዋውቀዋል። አሁን ላይ ሀገሪቱ ያለችበትን ወቅታዊ ሁኔታ በመገምገም የጋራ ውሳኔ ያሳለፉት ፓርቲዎችም የኢትዮጵያ ነጻነት ፓርቲ፣ የአዲስ ትውልድ ፓርቲ፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲና የህዳሴ ፓርቲ ናቸው። ህወሓት በሚፈጽማቸው አስነዋሪ ድርጊቶች ሁሉ ለተሸሸገበት የትግራይ ህዝብ ደንታ የሌለው ጸረ ህዝብና ጸረ ሀገር ነው ብለዋል የፖለቲካ ፓርቲዎቹ በመግለጫቸው። መንግስት ያደረገው ጥሪ ድጋፍ ለመስጠትና
የህዋት ወንበዴ ሽፍታ ቡድን ለመደምሰስ እኛ ፓርቲዎች ማናቸው መስዋዕትነት ለመክፈል ዝግጁ መሆናችንን እናረጋግጣለን። አባሎቻችንም ሆኑ የፓርቲ አመራሮች ቦታው ድረስ በመሄድና ባውደውጊያ ግንባር በመዝመት ከመከላከያ ሰራዊታችን ጋር ሆነን ወራሪውን የህዋት ርዝራጅ ለመመከት ዝግጁ መሆናችንን እንገልጻለን። በተለይ ህዋት ህዝቡን እንደጋሻ መሸሸጊያ በመጠቀሙ ምን ያህል ለራሱ ህዝብ እንኳ ደንታ የሌለው መሆኑ የሚያስገነዝብና ጸረ ህዝብና ጸረ ሰላም መሆኑን በግልጽ አሳይቷል። አንድነት ያለውን ህዝብ የደፈረ ኑሮ መራራ እድሜው ማጭር ነው የሚሆነው። ስለዚህ ህዋት ያደረገ ያለው ድርጊት ለትውልድም ለሀገርም የሚጠቅም ስላልሆነ ይሄን ድርጊቱን እኛ ፓርቲዎች እናወግዛለን። እንደሚታወቀው የመከላከያ ሰራዊታችን ብዙ መስዋዕትነት እየከፈለ ነው። እኛ ፓርቲዎች አመራሮቹም አባሎቹም ከጎን ሆነን ማንኛውንም ግዳጅ ለመቀበል ዝግጁነታችንን እንገልጻለን። ህዝባችንን ከኋላ በማድረግ የመረጠንንም ያልመረጠንንም ህዝብ ጭምር ከኋላ በማድረግ አገራችን ላይ የተደቀነውን መሽገር መንቀል ላይ ርብርብ እናደርጋለን ማለት ነው። ይህን ስንል ወደ ኋላ በምንም ታምር የምንመለስበት መንገድ የለም። መንግስት ጥሪ ያደረገልንን በመቀበል እኛም ህዝብ አለን ብለን ነው የምናምነው። ህዝባችንን ከኋላ አሰርፈን ትግሉን እንቀላቀላለን ማለት ነው። ይህንን እስከዛሬ ድረስ ሲከፋፍለን የነበረውን አካል ጥሎን በሚሄድ ሰዓት አንድ አድርጎን ነው የሄደው። በሚገርም ሁኔታ ማለት ነው 27 ዓመት ሙሉ ከፋፍሎን ወደ አንድነት ለመመለስ ግን 27 ዓመት ሙሉ ይፈልግብን ነበር። ግን በሚገርም ፍጥነት አንድ አድርጎን ጥሎን ነው የሄደው። አንድነታችንን ክንዳችንን ደግሞ በመሽገሩ ላይ ማሳየት መቻለን። መላው የኢትዮጵያ ህዝብም በየጊዜው በሚሰራጨው የህዋት የአሰት ፕሮፓጋንዳ ሳይደናገር ለሰራዊቱ ደጀነቱን ማጠናከር አለበት ያሉት አምስቱ ፓርቲዎች መንግስትም ስለ ወቅታዊ ሁኔታዎች ፈጣን መረጃዎችን ማድረስ አለበት ነው ያሉት። የትግራይ ህዝብ ከምንጊዜውም በላይ መንቃት አለበት፣ ማስተዋል አለበት። ልጆቹን እድሜ ልኩን ሲገብር መኖር የለበትም። ክልሉን እድሜ ልኩን ሲያፈርስ መኖር የለበትም። አሸባሪውን ለመታገል አሁን ቆርጦ መነሳት አለበት ብዬ አስባለሁ። ህዋት ለኢትዮጵያ የሚሆን ትውልድ አይደለም፣ ፓርቲም አይደለም። ባለንበት በ21ኛው ክፍለ ዘመን በምርጫ ዘመን ወደ ጫካ የሚሮጥ ፓርቲ ከምርጫ ይልቅ ጦርነትና ሽብርን የሚነዛ ፓርቲ ለኢትዮጵያ ስለማይሆን ጓደኞችም ወዶችም እንዳሉት እንደ ፓርቲም መግለጽ መፈልገው መንግስት በሚሰጠን በሚያደርገው ነገር ብቻ ሳይሆን እንደ ፓርቲ ግንባር ድረስ ገብቶ እስከ መታገል ድረስ እንደርሳለን። አገሪቷ ያለችበት የህልውና ሁኔታ እጅግ አሳሳቢና አደገኛ ሁኔታ ውስጥ ነው። ይህንን ደግሞ ተወደደም ተጠላ በጋራ መከተል ሀገሪቷን ሰላም ማድረግ አለብን፣ አንድነቷን መጠበቅ አለብን። ብሔራዊ አንድነቷን ስንጠብቅና አገርና ህዝብ የምንለውን ነገር ስናተርፍ ነው ስለ ምርጫ የምናወራው፣ ስለ ውጤት የምናወራው። ስለዚህ ይህ እየተፈናቀለ እየሞተ ያለውን ህዝብ ለመታደግና መከላከያ ኃይላችን ደጀን ለመሆን አሁን የተነሳንበት አንድነትና ሉዓላዊነት የማስከበር ዘመቻ የህልውና ጉዳያችን በመሆኑ ፓርቲዎች ከዚህ ጋር መቆም ግዴታችን ነው። የውዴታ ግዴታ ነው፣ ምርጫ አይደለም። ይሄ የውዴታ ግዴታ ነው። ስለዚህ ተወደደም ተጠላ መከላከያችን ማገዝ፣ አሁን ያለውን መንግስት ማገዝ ይጠበቅብናል፣ ሀገራችንን ለማሻገር ማለት ነው። የሐሰት መረጃዎችን በመልቀቅ አሸባሪው ህወሓት ሽንፈቱን ለመደበቅና ዓለም አቀፉን ማህበረሰብ ለማሳሳት እየጣረ ነው ተባለ። ቡድኑ በሚለቃቸው የሐሰት መረጃዎች ህዝቡ መታለል እንደሌለበትም ነው የተገለጸው። ኢዚያ ዘግቦታል። ያዘጋጀው ዋለልኝ ታምር ነው። አሸባሪው የህወሓት ቡድን የተለያዩ የሐሰት መረጃዎችን በማሰራጨት ህዝቡንና ዓለም አቀፉን ማህበረሰብ የማደናገር ስራ እያከናወነ ይገኛል። በአሁኑ ወቅት ቡድኑ የተለያዩ የመንግስት የስራ ኃላፊዎች ታግደዋል፣ ተገድለዋል፣ ከድተዋል የሚሉ ሐሰተኛ መረጃዎችን ከማሰራጨት ባለ መቆጣጠሩን ይገልጻል። እውነታው ግን ሌላ እየሆነ ይጋለጣል።
አሸባሪው ህዋት ጥቅምት 24 ቀን 2013 ዓ.ም ተመረጥ በመከላከያ ሰራዊት ላይ ፍጹም ዘግናኝ የሆነ ኢሰባዊ ድርጊት ከፈጸመ በኋላ የፌደራል መንግስት በወሰደው ህግ የማስከበር እርምጃ ወቅት ያልሆነውን ሆኗል በማለት ለሽብር የሚዳርጉ የሐሰት መረጃዎችን በመገናኛ ብዙሃን ሲለቅ እንደነበርም ይታወሳል። የሐሰት መረጃ በተመለከተ ወጣቶች ሲናገሩ አሸባሪው ቡድን የሐሰት መረጃዎችን የሚያሰራጨው ህዝቡንና ለማቀፉን ማህበረሰብ ለማሳሳት ነው። አባይ ግድብ የሆነ ሳለ እንዲህ ቆሙሃል የተላዩ ተሽጧል አገር እንዲህ የሆነ ነው ምናምን ተብሎ እየተወራ ነበርና ያ ነገር በእውን ደግሞ ስናየው ትክክለኛ ሪያሊቲውን ስናየው ውሸት ማሸነፍ እንደማይችል ነው የኛ ህዝብ የሚገነዘብን ብዬ ማስበው። ስለዚህ ሶሻል ሚዲያ ላይ ራሱ መቆጠብ ነው ያለበት። ሌላ ሀገር ላይ የሆነ ነገር ኢትዮጵያ ላይ እዚህ ቦታ ሆነ ተብሎ የሚለጠፉ ነገሮች ተመልክተናል በዘመናችን ማለት ነው። ሌላ ሀገር የተፈጠረ ነገር ኢትዮጵያ እዚህ ቦታ ተብሎ ይለጠፋል። ሁለቱ ሲቀናጅ የኔ ወገን እንዲያሆነ የኔ ገሌ ወገን እንዲያደረጉኝ በሚል እሳቤ ትልቋን ሀገር ወይም ትልቁን ኢሜጅ ሲጎዳ እንመለከታለና ጉዳቱ እጅግ ዘርፈ ብዙ ነው። በኢኮኖሚ ይጎዳል፣ በሶሻል ወይም በማህበረሰቡ ባለው ነገር ይጎዳል፣ በፖለቲክስ ይጎዳል። ምክንያቱም ያልተባለውን የሌለውን ቅራኔ ለመፍጠር ስለሚሞክር ማለት ነው። የሀገር መከላከያ ሰራዊት የህዝብ ዶክተር ኮሎኔል ጌትነት አዳነ እንደሚሉትም የህወሓት ሽብር ቡድን ውሸትና ማስመሰል ተፈጥሯዊ ባህሪው ነው። የሽብር ቡድኑ በሐሰት መረጃዎችን በማሰራጨት ሽብር ለመፍጠር የሚሞክረው የደረሰበትን ሽንፈት ለመደበቅ በማሰብ መሆኑን ነው የሚናገሩት። ይህ ደግሞ ኃላፊነት ከማይሰማውና እኩይ ዓላማ ካነገበ ቡድን የሚጠበቅ መሆኑን አመልክተዋል። ሽብር በመንዛት በቃላት የሚደረግ ጦርነት ከዚህ ደርሻለሁ፣ እንዲደምስሻለሁ፣ እንዲማርቻለሁ ምናምን የሚባል ነገር አሸባሪው ቡድን ደግሞ ተጠያቂነት ስለሌለ ይህንን በስፋት ይነዘዋል፣ በስፋት ያደርገዋል። ይሄ ተፈጥሯዊ ባህሪው ነው። የሱ አንዳንዴ ወልዲያ ቁጭ ብለሽ ወልዲያ ተያዘ ሊልሽ ይችላል። አዲስ አበባ እንጦጦ ደርሰናል ሊል ይችላል። ወይም እንደርሳለን ማንም የሚያግደን የለም ሊል ይችላል። አሸባሪው ቡድን ውሸትና ማስመሰል ተፈጥሯዊ ባህሪው በመሆኑ ህዝቡ በዚህ ሳይደናገር በተጠናከረ ክንድ በአሸባሪው ኃይል ላይ መዝመት እንዳለበት ነው ኮሎኔል ጌትነት የጠቆሙት። ከእንደነዚህ አይነት አሉባልታ ተጠብቆ አገሩን አሁን ባለው መነቃቃት መጠበቅ መሰለፍ ጥላት በየትኛውም መልኩ እንዳያሸንፈው በፕሮፓጋንዳውም በሌላውም ዘመቻ መሳተፍ መቻል አለበት። ይሄ ከሆነ ኢትዮጵያ ታሸንፋለች። ተሸንፋ አታውቅም፣ ይህ አይነት ታሪክ የላትም። አሁንም ይሄ ትውልድ ይህንኑ ይደግማል። የኢትዮጵያ ህዝብ በሬ ወለደ ለሚሉ ሀሰተኛ መረጃዎች ጆሮ ባለመስጠት የኢትዮጵያን የአሸናፊነት ታሪክ ማስቀጠል እንዳለበት ነው የተናገሩት ኮሎኔል ጌትነት። ህብረተሰቡ የመረጃ ምንጩ ያልታወቀ ቀልብ የሚስቡና ታማኒነት የሌላቸውን መረጃዎች በማህበራዊ ሚዲያዎችም ሆነ በሌሎች የመገናኛ ብዙሃን ተሰራጭቶ ሲገኝ ከማጋራት መቆጠብ እንዳለበትም ተጠቁሟል። አሸባሪው ህወሓት ቡድን ኢትዮጵያና ኢትዮጵያዊነት ከከፍታ አውርዶ ሀገራዊ ክብርን የማሳጣት ስራ ሲሰራ እንደነበር ተገለጸ። ለቡድኑ ከኢትዮጵያዊነት በተጻራሪ ስለመቆሙ ማሳያው ከሰሞኑ በዲያስፖራ ደጋፊዎች ኢትዮጵያዊነትን ዝቅ የሚያደርጉ መልእክቶችን በማህበራዊ ሚዲያ ሲያስተላልፉ መታየታቸው ነው ተብሏል። ንብረት የተሆነ ዝርዝሩን ያቀርባል። አሸባሪው ህወሓት ለእርስ በርስ መተላለቅ የጸብ መስመሮችን በክልሎች መካከል እየዘረጋ በርካታ ኢትዮጵያን በወጡበት እንዲቀሩ በማድረግ የኢትዮጵያን አንድነት ደጋግሞ ለአደጋ አጋልጧል። እርግጥ ነው ህወሓት ከምስረታው ጀምሮ ኢትዮጵያን ይረሳ እንደነበረ በፖለቲካ አዋቂዎች ተደጋጋሚ ትችት ሲቀርብበት እንደነበር ይታወቃል። ህወሓት በሙሉ ልቡ ለሀገር የቆመ ድርጅት እንዳልነበረ የፖለቲካ ሊቃኖች ደጋግሞ ሲያቀርቡት የነበረው ትችት ከመሪነት ቦታው ሲለቅና ከትላልቅ ፕሮጀክቶች የሚመዘብረው ገንዘብ ሲቆምበት በግልጽ አሳይቷል። ቡድኑ ከኢትዮጵያዊነት በተጻራሪ ስለመቆሙ ደግሞ ከሰሞኑ በዲያስፖራ አባሎች በኩል ባስተላለፈው መልእክት ለዓለም አሳውቋል። Come on!
ኢትዮጵያን ዝቅ ማድረግና የኢትዮጵያዊነት ስሜትን ማጥፋት የህወሓት ኃይሎች ከብርሃ ትግል ጀምሮ ሲያራምዱት የነበረ አቋም እንደነበረ የቀድሞ የትግል አጋሮች ሳይቀር ደጋግሞ ሲመሰክሩ ሰምተናል። ለዚህ ትልቅ ማሳያ የሚሆነው ኢትዮጵያ የውጭ ጠላቶችን በገጠመችባቸው የታሪክ አጋጣሚዎች ሁሉ በረሃ የነበሩ የህወሓት ታጣቂዎች ኢትዮጵያ ለሚወጉ ኃይሎች ድጋፍ ይሰጡበት የነበረው አጋጣሚ ነው። ለአብነት ያህል በ1969 ኢትዮጵያ በዚህ አድባሪዋ ሶማሊያ ስትወረር ከጠላት ጦር ጎን ሆነው ሀገርን የመካድ ተግባር ውስጥ ገብተው እንደነበረ የታሪክ ድርሳናት ይነግሩናል። ሌላው የአሸባሪው ህወሓት ኃይሎች የኢትዮጵያን ጥንካሬ እንደማይፈልጉ በግልጽ ያሳዩበት ስራቸው ኢትዮጵያን ሲጠብቃት የነበረውን የቀድሞ ሀገር መከላከያን በመበተን ደካማ ሀገርን ለመፍጠር ያሳለፉት ውሳኔ ነው። የአሸባሪው የህወሓት ኃይሎችና አባሎቹ ለውጭ ኃይሎች በማገዝ ኢትዮጵያን በማዳከም መጥፎ ታሪክን ይጋሩ እንጂ የትግራይ ህዝብ ኢትዮጵያን ከጠላት የመጠበቅ አኩሪ ታሪክ አለው። ኢትዮጵያ ተደጋጋሚ ጥቃቶች ሲገጥሟት የትግራይ ህዝብ ከኢትዮጵያን ወንድሞቹ ጋር በመሆን የኢትዮጵያን ያለመሸነፍ ጉዞ ያስቀጠለባቸው የታሪክ አጋጣሚዎችን በርካቶች ናቸው። ይሁንና በትግራይ ህዝብ ስም የሚምሉት የአሸባሪው ህወሓት መሪዎችና አባሎቻቸው ኢትዮጵያን ዝቅ ለማድረግ ደጋግመው በአንዳነት ስራ ሰርተዋል። ኢትዮጵያ ግን በአሸባሪው የህወሓት ኃይሎች ይቅርና እስከ አፍንጫው ታጥቆ በመጣ የውጭ ሀያል ጦር ያለመሸነፍ ታሪክ ያላት የነጻነት ምሳሌ ሀገር ናት። የኢትዮጵያን ያለመሸነፍ ውርስ ታሪክ የረሳው የአሸባሪ ህወሓት ኃይል ክህደት ሲፈጽም ኢትዮጵያን ይበልጥ ጠንካራ በማድረግ ለሽብር ቡድኑ ሞት መፋጠን ጉልበት እየሆነ ነው። እርግጥ ነው ኢትዮጵያን ለመበተን ሲኦል የምንገባ ከሆነ ምርጫችን ሲኦል መግባት ነው የሚሉት የአሸባሪው ኃይል መሪዎች ለአመታት ደካማ ሀገር ፈጥረናል ብለው ያምኑ ነበረ። እውነታው ግን የአሸባሪው የክህደት ኃይል በአንዳነት በግልጽ እየታወቀ ዝቅ አድርገናታል የሚሏት ኢትዮጵያም በዜጎቿ ጠንካራ ክንድ ያለመሸነፍ ውርስ ታሪኳን ለዓለም እያሳየች መቀጠሏ ነው። በዚሁ ጉዳይ ላይ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ከሬዲን ተዘራ ናቸው። ዶክተር ከሬዲን ተዘራ በአዲስ አበባ ዩኒቨርሲቲ የሶሻል አንትሮፖሎጂ መምህርና የብዝሃነት ተመራማሪ ናቸው። ዶክተር ከሬዲን እንኳን ደህና መጡ። እንኳን ደህና ቆየቱ። እንግዲህ ዜናዎቹንም በተወሰነ ደረጃ ተከታትሏል። ያለውንም ተጨባጭ ሁኔታ እንደ ሙያውም እየተከታተሉ ነው እና በተለይ የህወሓት የሽብር ቡድን በተመለከተ ኢትዮጵያና ኢትዮጵያዊነትን ዝቅ በሚያደርጉና የህዝቦችን አብሮነት በሚሸረሽሩ መዋቅራዊ ስራዎች ላይ የነበረውን ተሳትፎ እርሶ እንደ ብዝሃነት ተመራማሪነቶ እንዴት ያዩታል? እንግዲህ አመሰግናለሁ። ያው በኢትዮጵያችን ታሪክ ውስጥ ህዝቦች ጥያቄ፣ የማንነት ጥያቄ፣ ራስ በራስን የማስተዳደር ጥያቄ ጎልቶ ወጥቷል። ባለፈው 50-60 ዓመታት ውስጥ እነዚያን ለመመለስ በሄድንባቸው ርቀቶች ውስጥ በተለይ በአለፈው 30 ዓመታት ውስጥ በሀገራችን ህዝቦች ካለፈው 30 ዓመት በላይ ሁሌ የምንኮራባቸው 3000 ዓመታት ብለ በምንጠይቃቸው በምንናገራቸው የታሪክ ሰፊ ዓመታት ውስጥ በህዝቦች መካከል በጣም መተሳሰር አለ፣ አብሮ መኖር አለ፣ ጠንካራ ህብረ ብሔራዊነትና አብሮ አንድነት ታሪክ አለ እና ይህን የብሔር ብሔረሰቦች ራስን በራስ የማስተዳደር መብት በሚመለስበት ሰዓት ላይ ሁለቱን አመዛዝኖ ካለመሄድ አኳያ በተለይ ጎልቶ የሚታዩ ትልቅ መሰረት ያለው የአብሮነት እሴትን በአንድ በኩል በማኮሰስ በሌላ በኩል ደግሞ ችላ በማለት እንዲሁ ወደ አንድ በኩል ያዘነበለ የፖለቲካ ሂደት መከተላችን አሁን ህወሓትን ጥሩ ጎኑ እንዳይጠራ እንዲያደርገውና ኢትዮጵያውያን አሁን ከአጽናፍ እስከ አጽናፍ ይህ ትስስራቸውን በደም በአጥንት እንዲዞም አልፎ ደግሞ በማህበራዊ ህይወት በጣም የተሳሰረ ህዝብ ነው ይህ ህዝብ እና ያንን አለማሳየትና ያንን በተለይ ደግሞ አብሮነት እሴቶችን ዴሊብሬትሊ በሚመስል መልኩ የተመታበት ታሪክ የዛኛው የህወሓት ታሪክ ሆኖ ጎልቶ ወጥቷል እና ይሄ ትልቅ ነገር ነው። በኢትዮጵያውያን መካከል ላይ ስነ ልቦና ላይ በአብሮነት እሴታችን ላይ የተቃጠ ትልቅ አደጋ ነው ብዬ ነው ማምነው እና በዛ መልኩ መታወሳቸው ደግሞ በጣም ያሳዝን ብዬ ነው ማምነው። መልካም። እንግዲህ ከህግ ማስከበርና ከህልውና ዘመቻው ደግሞ ያሉ ነገሮችን ስናይ የሚሰራጩ በቡድኑ በኩል ያሉ የሀሰት ወሬዎች አሉና ከዚህ አንጻር የሚፈልገውን ነገር ከማስፈጸም አንጻር ይህንን የሴራ አካሄድስ እንዴት ይገመግሙታል? አዎ እንግዲህ አሁን ያለነው ጦርነት ውስጥ ነው። እንደ አጋጣሚ ሆኖ የዚህን ጦርነት ውጤት ደግሞ የሚፈልጉት የቅርብ የሩቅም ጠላቶች አሉ። ኢትዮጵያ እንደ ሀገር 120 ሚሊዮን ፕላስ የሆነ ህዝብ ሀገር የሚያስፈራው የቅርብ የሩቅም ጠላት አለ እና ያንን እንደ አጋጣሚ ሆኖ አሁን የምንዋጋው በሰሜኑ በኩል የተከሰተው የጦርነት ከባድ አደጋ ነው። ከባድ ፕሮፓጋንዳ የተነዛ ነው ያለው። ውጤቱም ሁላችንም የሚበላ ነው። አላወቁትም እንጂ በዛም ሳይድ ያሉት አካላት ቁጭ ብለው እሳት የሚሞቁበት አይነት እሳት ውስጥ አይደል የገባ ነው እና ለጊዜው ሊመስል ይችላል አሸናፊና ተሸናፊ ተለይቶ የማይበት ነገር ላይ ያልሆኑ ነገሮች እየተነዙ ነው ያሉት፣ ያልሆኑ ፕሮፓጋንዳዎች እየተነዙ ነው ያሉት። ውጤቱም ግን እዛም ያለው በህወሓት በኩልም ያለው አካል ካለቀ ቢያልቅ እንኳን ቁጭ ብሎ
ማማ የሆነ ነገር የሚያገኝበት ነገር አይደለም። ሁሉ ግዜ ሚስካልኩሌትድ የሆነ ነገር ያሳለፉ ነው ያሉት እዛ ያሉት ወንድሞቻችን። ከዚህ በፊት በመከላከያ ስራው ላይ ደረሰው ነገር እና ያለን ከዛም በኋላ ተከትሎ የመጣው ነገር የሚባባስበት ይሄን ሀገር ከትልቅ የሆነ ህዝብ ነው፣ ትልቅ የሆነ ታሪክ ያለው ህዝብ ነው። እሱን ጋንብ ውስጥ ጃፍሪሽ እንዲያረጋሉ የሚለውን ነገር ቁጭ ብሎ የሚያይ ህዝብ አይደለም። በጣም ዋጋ ተከፍሎበታል። ከአጥንት እስከ ደም ከአሸዋ የትኛውም ነገር ግንባታ ላይ ከሰሜን እስከ ምዕራብ ዋጋ የከፈለ ህዝብ ነው ያለውና ሌሎች ልዩነቶች ሊኖሩ ይችላሉ፣ የፖለቲካ ልዩነቶች ሊኖሩ ይችላሉ። ቶሎሬት ታረጋለ። ኢትዮጵያ ላይ ግን ማንም ሰው ሊታገስ ይችል ነገር የለም። እና ያ ፕሮፓጋንዳ አሁን አንድን ቡድን አንድን የፖለቲካ ኃይል ትኩረት ያደረገ አይደለም። ፕሮፓጋንዳው ሙሉ በሙሉ ፕሮፓጋንዳው ይህን ጠንካራ የሆነች ሀገር በታሪክ በባህል በእምነት በጣም ጠንካራ የሆነች ሀገር አሁን በጣም ቮላታይል በሆነ በጣም አደገኛ በሆነ ምስራቅ አፍሪካ አካባቢ ላይ አሁንም በዚህም ሁኔታ ላይ አንጻራዊ በሆነ መልኩ ተረጋግታ የምትኖር ሀገርን አደጋ ውስጥ በሚከት መልኩ የሚነዛው ፕሮፓጋንዳ መርከቧን ዋና መሰረቷን የሚያናጋ ስለሆነ ለዛ ይመስለኛል መላው የሀገራችን ህዝብ ከአጽናፍ እስከ አጽናፍ የተነሳው እና እንደ ፖለቲካዊ እይታ ብቻ አድርገው የሚወረወር ፕሮፓጋንዳ ለሚያያ ነው። ሁላችንም የሚያጠፋ ነው። ሁላችንም ስደተኛ የሚያደርግ ነው። ሁላችንም መግቢያና መውጫ የሚያሳጣን ነው። ይሄ ትልቅ ከ70% በላይ ያለ ወጣት የያዘ ሀገር ነው እና የነገ ተስፋውን የሚያጨልም ፕሮፓጋንዳ ስታይ ቁጭ ላይ የምታይበት ነገር አይደለም እና በዛ በኩልም ሰከን ያለ ነገር ተደርጎ ችግሮች ካዩ የሚነጋገሩበት ነው የሚደሰቱበት ነገር እንዳልሆነም ሰሞኑን እየሰማን ነው። አሁን የፕሮፓጋንዳው ለምን እንደሚያጠዙት አናውቅም። በጣም ተጸጽተናል ጦርነት ውስጥ ብሎ ያለ ሰው ተመልሶ ሌላ ጦርነት በሚያጋግል መልኩ የማጋጋሉ ነገር አሁንም መስከን እንደሚፈልግና ያለ ነገር ነው የሚታይ። መልካም እንግዲህ አሁን ደግሞ ወደ ህዝቡ እንምጣ። እስኪ የተለያዩ ሃይማኖቶች የተለያዩ ብሔር ብሔረሰቦች ያሉበት ኢትዮጵያን እንግዲህ በዓለም አቀፍ ደረጃ ያለችበት ጂኦፖለቲካዊ ሁኔታ አለ። እንደገና ደግሞ ህዝቧ የውጭውንም ጦር የሚያሸንፈውና ተከብራ የኖረችው በአንድነቷ ነው እና ይሄንን ነገር የማፈራረስ ስራ ነው እየተሰራ የሚገኘው በሀሰት ፕሮፓጋንዳም ጭምር ማለት ነው። ስለዚህ ይሄን የሚካሄደውን ሴራ አክሽፎ አንድነትን አስቀጥሎ የሀገሪቷን እድገት ከማስቀጠል አንጻር አብሮነትን ለማጠናከር ምን መሰራት አለበት ይላሉ እንደ አንድ የብዝሃነት ተመራማሪ? ትልቁ ነገር ይሄ ነው። መላው የሀገር ህዝቦች ብሔር ብሔረሰቦች አሁን የገጠመን ነገር ከዚህ በፊት የገጠሙ ነገሮች ጋር ሲነጻጸር ከባድ ነው ብሎ ማሰብ ያዳግታል። አንዳንዴ በኛ ታሪክ ውስጥ የውስጥም የውጭም ተመሳሳይ በሆነ ጊዜ አደጋው የመጣብን ጊዜ አለ፣ ማስታወስ ይቻላል። በአድዋ ጊዜ ላይ የተጠናከረ የመንግስት መዋቅር ባልነበረበት ሰዓት ነው በጣም የተደራጀ ሰራዊት የወረረን። ከዛም በኋላ ባሉት ጣሊያን ስትመጣ የንጉሱ አስተዳደር በነበረ ሰዓት የንጉሱ በጣም የተጠናከረ ቀበሌ መዋቅር ሳያደርጉ ነው ከውጭም ከውስጥም የነበረው። ምክንያቱም በየአካባቢ የነበረው ጎበዝ አለቃ ራሱ ማስተዳደር ይፈልጋል፣ ማዕከላዊ መንግስት ማጠናከር የሚፈልጉ ንጉስ ኃይለስላሴ ያሉ፣ ከዛ በላይ ጣሊያን ሞት ተወረረ። ይህን ሁሉ አት ዘ ሴም ታይም ሳይመንትኔስ በተመሳሳይ ሰዓት መጥቶ የተከላከለ ሪዚሊየንት የሆነ ጠንካራ ህዝብ ነው። ከዛም በኋላ በንጉሱ ዘመንም እንሂድ፣ አብዮቱ መጥቶ ደርግ ሲገባ እስከ ድሬዳዋ ድረስ ተወረናል። በተለያየ አቅጣጫ ከውስጥም የሚቆጡ የፊውዳል ኃይሎች አሉ። ያም በነበረ ሰዓት ላይ ተቋቁመን አልፈናል። በሙሉ ታሪካችን የሚያሳየው ምንድን ነው? የጀግነት ታሪካችን የሚያሳየው ተነጣጥሎ አይደሉም ጠላቶች የመጡት፣ ከውስጥም ከውጭም ተደራርቦ ነው የመጣውና በዚህ ሰዓት ላይ ምን ያስፈልገናል የሚለው ስነ ልቦና ከማንም ሀገር አንወስድም። ከአሜሪካ ተሞክሮ አንወስድም፣ ከአውሮፓ ተሞክሮ አንወስድም። የራሳችን ሀገር ጥሩ ታሪክ አለንና መላው የሀገር ህዝቦች በዚህ ሰዓት ላይ አንድነት ማጠናከር ነው ያለብን፣ አብሮነት ነው ማጠናከር ያለብን። እንደ ህዝብ የተጋጨ ህዝብ የለም። አሁንም ትግራዋይ ወንድም ታሪክ ወንድም እህቶቻችን ዋጋ የከፈሉለት ነው። አጼ ዮሐንስ አንገታቸውን የሰጡት አሁን ለምናየው የትግራይ ክልል ነው ወይ? ለኢትዮጵያ ነው። ራስ አሉላ በዱጋሊ ኢትዮጵያን ያስጠበቁት ለማን ነው? ጠንካራ የሆነ ህዝብ ነው። ያኛውም እዛ በኩል ያለውን ህዝብ ካለበት ሰፈሪ አኳያ ራሳችን እግሩ ላይ አድርገን ህብረ ብሔራዊነታችን አንድነታችን ባልጎዳ መልኩ ውጭ ላይ ያሉት ትግራዊ ላይ አሁን በሜዳ የምንሰማቸው ሰዎች ውጭ ላይ ያሉት ውጭ ነው ያሉት። እኛ እነሱን ቁጥር በሚበልጥ ደብል የሆነ ብሎ በሁሉም የሀገሪቱ አካባቢ ላይ ተዋልዶ ተጋብቶ ያለ ትግራዋ ያለ። ስለዚህ ይህን ህብረ አንድነታችን በጠበቀ መልኩ ይህን ችግር እንሻገራለን። የምንሻገረው አብረን ስንሆን ነው። ጠንካራ አንድነታችን በዚህ ሰዓት ላይ ምን አይነት ስነ ልቦና ያስፈልገናል? ለጥቂት ለትንሹ ማን እንደለጠፉ በማናውቀው ነገር ላይ መረበሽ የለብንም። ኢትዮጵያ መጠበቅ የምንችለው የእኛ ድሮናችን የእኛ ኒኩለራችን አንድነታችን ነው። ትላንት ከትላንት ወዲያ የታጠቅነው መሳሪያ አልነበረም። የታጠቅነው ኢትዮጵያዊነት አንድነት ነው፣ አብሮነት እሴት ነው። ኢትዮጵያን ከጣሊያን የሚያዳነልን ከምዕራባውያን አዳነልን። የትኛው የታሪክ ሂደታችን ላይ ነው ትልልቅ ሀገሮች እኛን ደግፈው የኖሩት? እኛ ራሳችን ጠበቅን እንጂ ስንጠነክር መጥተው አደነቁን እንጂ እሰይ ብለው እያጨበጨቡ አይዟቸው አይዟቸው ያለን ሀገር የለም። ስለዚህ መጠንከር፣ አንድ መሆን፣ ህብረ ብሔራዊነት ማጠናከርና ኢትዮጵያን በፊት ለፊት አድርገን ነገር ግን የየራሳችን ማንነት ደግሞ በጠበቀ መልኩ ሀገራዊ አንድነትን ባላንስ አድርገን የምንሄድ ነገር ከሆነ በእርግጠኝነት ኢትዮጵያችን ሁላችንም የጠበቀች ኢትዮጵያ ትልቋ መርከብ ተጠናክራ ትሄዳለች ብዬ አምናለሁ። መልካም። ዶክተር ክሬዲን ተዘራ በአዲስ አበባ ዩኒቨርሲቲ የሶሻል አንትሮፖሎጂ መምህርና እንደዚሁም የብዝሃነት ተመራማሪ ለጊዜውም ለሀሳቡም አመሰግናለሁ። እኔም እጅግ አድርጌ አመሰግናለሁ። እነዛ የተሰዉትን የመከላከያ አባላት
ሬሳቸውን ልብሳቸውን አውልቀው ራቁታቸውን ጻሃ ላይ አሰጡ። ኡማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም ከገደለኝ በኋላ ልብሴን አውልቆ ወጭው ክምት ጨፈረው። የጅግጅጋ ከተማ ነዋሪዎች አሸባሪው የህዋት ቡድን ኢትዮጵያን ባለመረጋጋት ከፍተኛ የሆነ ኢኮኖሚያዊ ቀውስ እንዲከሰት እየሰራ የሚገኝ በመሆኑ በከፍተኛ ርብርብ ቡድኑ ማስወገድ ይገባል ሲሉ ለኢቲቪ አስተያየታቸውን ሰጡ። ለዚህም ህብረተሰቡ በተቻለ ሁሉ ድጋፍ ሊያደርግ እንደሚገባም ነው የገለጹት። ያነጋገራቸው ሪፖርተራችን ቴዎድሮስ ታደሰ ነው። እነሆ አስተያየታቸው። ወሐውያን ሀዲያ ኢንቆቶ ደጋላሃን በቃላ ሀጥልካ ይህንን ዘመቻ ለመንግስት ብቻ መተው አይገባም። አሸባሪው ህዋት ኢትዮጵያን ያልተቋረጠ ጦርነት ውስጥ በማስገባት ሀገሪቷን በሁሉም ረገድ ለማዳከምና ለመበታተን እየሰራ ነው። ህብረተሰቡም ይህን በመረዳት ለታላቁ የኢትዮጵያ ህዳሴ ግድብ ሲያደርግ እንደቆየው አይነት ርብርብ ለዘመቻውም ሊያደርግ ይገባል ባይ ነኝ። ማና ወህድል ማርቲ ወህል ቀሪነ የማ ማንተ ወሐሲ አሸባሪው የህዋት ቡድን የፖለቲካ ፍላጎቱ ምን እንደሆነ ግልጽ አይደለም። ይህ ቡድን ፍላጎቱን በሙሉ ግን በኃይል ለማስፈጸም የተነሳ ነው። ኢትዮጵያ ጥሩ የኢኮኖሚ እድገት እያስመዘገበች ስትመጣ በዚህ ቡድን ያልተገባ እንቅፍል እየተደረገ ነው። የተማረ ኃይል ይገላል። ስለዚህ የኢትዮጵያ ብሔር ብሔረሰቦች እጅ ለእጅ ተያይዘን የሀገራችንን ህልውና ማስጠበቅ ይገባናል። ጁንታው በሀገራችን ላይ በሰላሳ ዓመት ስልጣን ላይ በነበሩ ጊዜ በጣም ህዝባችንን በዚህ በሶማሌ ክልል ህዝባችንን በጣም ጎድተዋል ማለት ነው። ስፔሻሊ አይምሮ ቁስል ነው እኛ ላይ ጥሎ የሄደው ማለት ነው። በዚህ በሰላሳ ዓመት ሲያስተዳድሩ በነበረ ጊዜ ማለት ነው። ስለዚህ መንግስት አሁንም ቢሆን አስፈላጊውን እርምጃ እነሱ ላይ መውሰድ አለበት ነው ብለው እኔ ህዝቡም ደግሞ እኛም ዛሬም ነገም ከመንግስት ጎን ቆምን አስፈላጊውን ለመንግስትና ለሀገር መከላከያ ድጋፍ መስጠት አለበት ማለት ነው። ብልሸዳ ወሐውያን ሬኢትዮጵያ ብልሸዊንት ሬኢትዮጵያ ወሐኑ ለናሃይ ሀልስክሪፕስ ታጎ የአሸባሪው ህወሓት እንቅስቃሴ ማውገዝ ተገቢ ነው። ብሔር ብሔረሰቦች ለመከላከያ ሰራዊትና ለክልል ጸጥታ አካላት ድጋፍ ሊያደርጉ ይገባል። ምክንያቱም የዚህ ቡድን እንቅስቃሴ ለሀገራችን ትልቅ አደጋ ይዞ የመጣ ነው። ሀገር ለማዳን ደግሞ ልዩነቱን ወደ ጎን በመተው በአንድነት ልንቆም ይገባል። ሀገሪቷ አልባለ ወደ ቀውስ እንዳትገባ ማንኛውም ነገር ወጣቱ ለሀገሩ ዝግጁና መስዋዕትነት መሆን አለበት ነው የምለው ለሀገሩ ማለት ነው። ሀገሩ እንዳትፈርስና ወደ የተለያየ የኢኮኖሚ ቀውስ ውስጥ እንዳትገባ ወጣቱ ከመንግስት ጎን መቆም አለበት ነው የምለው እኔ እንደግሌ። ለዚች ሀገር ቅድመ መስዋዕትነት መክፈል አለብኝ ግዴታ ነው። አሁንም ቢሆን ነገም ለዚች ሀገር መስዋዕትነት መክፈል ያው ከኔ የሚጠበቀውን ነገር ግዴታ አለብኝ ማለት ነው። ፍክሪ እኮ አደን ደጋልከን ቲቢለፍ ወያናሃ እንደሚታወቀው አሸባሪው የህዋት ቡድን ሀገር የማተራመስ እንቅስቃሴ ላይ ይገኛል። በዚህም የተነሳ ሀገሪቱን ወደ አለመረጋጋትና የኢኮኖሚ ቀውስ ውስጥ ማስገባት ነው አላማው። ስለዚህ ይህንን ቡድን በፍጥነት ማሳፈር ይኖርብናል። የአማራ ብልጽግና ፓርቲ ትውልዱ የአባቶቹን አደራ እንደሚወጣ ገለጸ። የአማራ ብልጽግና ፓርቲ በወቅታዊ ጉዳይ ላይ ያወጣው ሙሉ መግለጫን እንደሚከተለው ይቀርባል። ይህ ጦርነት የኢትዮጵያን ህልውና የማረጋገጥና ሀገራዊ ክብሯን ከፍ የማድረግ ጉዳይ ነው። ይህ ጦርነት የትውልድ አደራን የመወጣት ብሔራዊም ተልእኮ ነው። እኩልነትን የመቀበልም ሆነ የመለማመድ አንዳች ፍላጎት የሌለውን እኩይ ቡድን ከነትቢቱ ወደ መቃብር የማውረድ ጉዳይም ነው። ኢትዮጵያንና ኢትዮጵያዊነት ከተጋረጠባቸው የህልውና አደጋ የማሻገር ብሎም ከፍ የማድረግ ተልእኮም አለው። ጦርነቱ ኢትዮጵያና ልጆቿን ከቀጥተኛ የህልውና አደጋ ነፃ የማድረግ ጉዳይም ነው። ከመዳከም ወደ ብርታት፣ ከመከፋፈል ወደ አንድነት፣ ከጠባቂነት ወደ ራስ በቅንነት የምንሻገረው የኢትዮጵያ ካንሰር የሆነውን አሸባሪውን ትነግ ቆርጠን መጣል ስንችል ነው። ትነግ ከአገዛዝ መነሻው በተዳከመች ኢትዮጵያ አማራ ጠል ያናሳ አገዛዝ ስርዓት ለማጽናት ኢትዮጵያዊነትን ማራከስ የትግሉ አካል አድርጎት ኖሯል። ስለ ኢትዮጵያና ኢትዮጵያዊነት ክብር ብዙዎቹ የኢትዮጵያ ልጆች መዋደቃቸው የታሪክ እውነታ ቢሆንም
ኢትዮጵያዊነትን ያንድ ወገን ጉዳይ አስመስሎ መርዙን ሲረጭ ነው የኖረው። የምኞቱን ያህል ባይሳካለትም ኢትዮጵያዊነትን አደብዞት ቆይቷል። ኢትዮጵያ በብዝሃ ባህል፣ ቋንቋና ትውፊት የደመቀች መሆኗ እንደተጠበቀ ሆኖ ከቋንቋ ማንነት ከፍ ብላ ከሁሉም ልጆቿ የጋራ ጥላና ከለላ እንዳትሆን በሴራና በመርዛማ ትርክቶቹ ታትሯል። ቅራኔ ሲፈለፈል ውሎ ያድር የነበረው አሸባሪው ተነክ የሌሎች የእርስ በርስ ግጭት የእርሱ ስልጣን ማስቀጠያ ገመዱ ነበር። ይህ ለባዕድ ስርዓት የመታመን ታሪክ ከነበራቸው አያት ቅድሚያቶቹ የወረሰው መስመር የማታ ማታ ዋጋ አስከፍሎታል። ዛሬ የኢትዮጵያን ማደግና መቀየር ከማይመኙ ጥቂት የውጭ ኃይሎች በስተቀር በአገር ውስጥም አንድም አጋር ማግኘት ያልቻለው የቀደመ ክፋቱ ብድራት ሆኖበት ነው። ሁሉም የኢትዮጵያ ብሔር ብሔረሰቦች ሊወጉት በጋራና በአንድነት የቆሙትም የህልውናቸው አደጋ መሆኑ ስለገባቸው ነው። ትላንት በሞግዚት አስተዳደሩ የጌታና ሎሌ ግንኙነት ዘላቂ የአመራር ዘይቤ እንዲሆን እንጂ የኢትዮጵያ ብሔር ብሔረሰቦች የጋራ አመራር ፈጥረው በጋራ እንዲቆሙ ፍላጎቱ አልነበረውም። ይልቁንስ አንዱ በሌላው ወንድሙ እንዲነሳ በማድረግ ራሱን የመሃል ዳኛ አድርጎ በቅራኔ የበላይነት ፖለቲካውን ሲሰራው ኖሯል። ደም በማፍሰስ ግብሩ ኢትዮጵያ ላይ የሰባዊ ልማት ድቀትንም ፈጥሯል። በመንገዴ ላይ ቆሟል ያላቸውን የነጻነት ታጋዮች ፍትህ ጠያቂዎችን ከየብሔረሰቡም ፈሽቷል። በደመቀዝቃዛ ግብሩ ደም ያላፈሰሰበት የኢትዮጵያ ግዛት በደል ያልፈጸመበት ብሔረሰብ የለም። አሁንም የጥፋት ታሪኩን በሌላ መንገድ እየተገበረ ነው። አሸባሪው ተነግ ኢትዮጵያ ትውደም እኛ እንቅደም በሚል አስተምሮ ያጠመቃቸው የጥፋት ደቀ መዝሙሮቹ በርግጥም የኢትዮጵያና ልጆቿ ጠላቶች መሆናቸውን በተግባር እያስመሰከሩ ነው። የኢትዮጵያ ብሔር ብሔረሰቦች ውድ ማንነት አካል የሆነው መከላከያ ሰራዊታችን አልፎም የአማራና የአፋር ህዝብን እየወጉ ያሉት እንደርሽን በታደሉት የጸረ ኢትዮጵያ አስተምሮታቸው መሰረት ነው። ጸረ ኢትዮጵያ አቋም የትግራይ ጥቅም ማስጠበቂያ የፖለቲካ መርህ እዚህ ባህሪው ነው። ከዲያስፖራ እስከ አገር ቤት፣ ከረኛ እስከ ምሁር በረጋፊዎቹ ተይዞ ያለው የፖለቲካ ፍላጎት ኢትዮጵያ ትድማ እኛ እንልማ ነበር። ነገር ግን በነጻነት እኩልነትና ፍትሃዊ ተጠቃሚነት በሚያምኑ የኢትዮጵያ ልጆች የጋራ ትግል ይህ የፖለቲካ ፍላጎቱ ተቀልብሷል። በመሆኑም ኢትዮጵያን አፍርሰን ታላቋ ትግራይን መሰረታለን ወደሚል የቀደመ ስውር ፍላጎት መገለጥ ስለመጀመሩ በአደባባይ ጩኸታቸው ብቻ ሳይሆን መሬት ወርደው በሚሰሯቸው ተግባራት በግልጽ የሚታዩ ናቸው። ይህ እኩልነትን ሳይሆን የበላይነት በፍትሃዊ ተጠቃሚነት ሳይሆን በሁለት እጅ ብልጫ የሚያምን በኢትዮጵያ ደምና ሀብት ታላቋን ትግራይ የመመስረት እቅዱን የማያፍርበት ካለፈው ስህተቱ የመማር አንዳች ፍላጎት የሌለው የጥፋት ቡድን ጨርሶ ሊደመሰስ ይገባል። እንኳንስ ድርጅቱ አስተሳሰቡ በራሱ ነፍስ ሊዘራ አይገባም። ይህ ወቅት ካድዋ ድል በፊት እንዲሁም በዳግማዊ የጣሊያን ወረራ ጊዜ እንደነበረው የጭንቅ ዘመን የሚመስል ነው። በሁለቱም ወቅቶች የቅኝ ገዢ ተስፋፊ ኃይሎች ኢትዮጵያ እንድትጠቃ ሰበብ የፈለጉበት፣ ጠላትን የገዙበት፣ የኢትዮጵያንና የአማራን ስም በክፉ ያነሱበት፣ ብሔራዊ አደጋ የደቀኑበት ወቅት ነበር። ዛሬም ያለንበት ሁኔታ ከዚህ የተለየ አይደለም። ባድዋ የተሸነፈው ጣሊያን ከ40 ዓመት በኋላ ሲመጣ አማራን ስሙን እያጠፋ ሌሎችን የጨቆነ አስመስሎ በዓለም መድረክም ለኢትዮጵያውያንም የተሳሳተ ትርክትና መረጃ በማቀበል ነው። ትነግም ስልጣኑን ካጣ በኋላ ልክ እንደ ጣሊያን አማራን በዓለም አቀፍ ከፋፍሎ ለማጥቃት ቢሞክርም የኢትዮጵያ ብሔር ብሔረሰቦች እውነታው ገብቷቸው ከነርሱ በተቃራኒ በጋራ ቆመዋል። በሀገር ውስጥ አንዳች አጋር ያጣው አሸባሪው ተነግ በኢትዮጵያ ታሪካዊ ጠላቶች ትከሻ ላይ መንጠልጠል ቢመርጥም ትውልዱ የአባቶቹን አደራ መወጣቱ ጥርጥር የለውም። አማራና ኢትዮጵያ ላይ ጥላቻ ቋጥሮ በአዲስ ጉልበት ለወረራ የመጣው አሸባሪው ተነግ እድሉን ቢያገኝ በጣሊያን ወረራ ዘመን ከደረሰው ውድመት በላይ እልቂት ከመፈጸም ወደ ኋላ አይልም። የዘመናችን 12 ማይካድራ ላይ ተፈጽሞ አይተናል።
ይህን የጥፋት ኃይል በጽናት ካልተዋጋ ነው ከተሞቻችን በሙሉ የማይካድራን እጣ ከማስተናገድ አይተርፉም። ይህ የታሪክ አዙሪት ሊሰበር ይገባል። አዙሪቱን ለመስበር ደግሞ ኃላፊነቱ በእኛ ትውልድ ተከሻ ላይ ወድቋል። አሁን ዋናው ጥያቄ በዳግማዊ የጣሊያን ወረራ ወቅት እንዲሁም ከ1983 ጀምሮ በአማራም በኢትዮጵያም ላይ ከተፈጸመው የባሰ በደል እንዲፈጸም ቆመን እናያለን ወይንስ አዙሪቱን ለመስበር በቁርጠኝነት እንፋለማለን የሚለው ነው። ትነግ ዳግም እድል ካገኘ በእያንዳንዳችን ላይ የጥላቻው በትር እንዲያርፍ ፈቅደናል ማለት ነው። ወንድ ልጆቻችን እንዲኮላሹ፣ ሴቶቻችን እንዲደፈሩ፣ በየከተማው ከማይካድራ የባሰ የዘር ጭፍጨፋ እንዲፈጸም ካልፈለግን ተነገን በቁርጠኝነት መታገል አለብን። ይህ ነው የትውልዱ አደራ። ባድዋ ድል የምንኮራው አባቶቻችን ለመወረር ለማዋረድ ፍቃደኛ ባለመሆናቸውና በጽኑ ቁርጠኝነት ታግለው በማሸነፋቸው ነው። በሚያዝያ 27ቱ የአርበኞች ድል የምንኮራው ባንጻሩ ባንዳና የባንዳ ቤተሰቦች ሲያፍሩ የሚኖሩት አርበኞቻችን ለአምስት ዓመት በዱር ገደል ታግለው ትርጉም ያለው መስዋዕትነት በመክፈላቸው ነው። በአስር ሺዎች ተሰውተው ኢትዮጵያ በአፍሪካም ሆነ በዓለም መድረክ የነጻነት ተምሳሌታዊ ታሪኳን አስጠብቀዋል። አባት አርበኞቻችን ወራሪው ፋሽስት ጣሊያን በኢትዮጵያ እጣ ፈንታ ላይ እንዲወስን እድል አልሰጡትም። እናም ዛሬም ሆነ ነገ ጥንተ ጠላት የሆነው ትነግ በእኛ ላይ እንዲወስን መፍቀድ የለብንም። በአስተሳሰብም ሆነ በገቢር ጸረ አማራና ጸረ ኢትዮጵያ ስለመሆኑ በተግባር የተፈተሸ መራር እውነታ በመሆኑ ከባዕድ ወራሪ ተለይቶ ሊታይም አይችልም። ስለሆነም የአማራ ሕዝብ ከሌሎች ወንድም የኢትዮጵያ ብሔር ብሔረሰቦች ጋር በጋራ ቆሞ ጸረ ኢትዮጵያ ኃይሉን ያለ ምሕረት መቅጣቱን ይቀጥላል። ለኢትዮጵያ ህልውናና ክብሯን ለማስጠበቅ በትግል ዓላማው ጸንቶም ይታገላል። በእርግጠኝነት ትውልዱ የአባቶቹን አደራም ይወጣል። ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅ ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ለታሪክ የሚበቃ ድል መቀዳጀት ነው። የአማራ ህዝብም ከወንድሞቹ ጋር በፈጠረው የተባበረ ክንድ የኢትዮጵያን ካንሰር ቆርጦ ይጥላል። በአሸባሪው ትነግ መቃብር ላይም በጠንካራ ወንድማማችነት ዲሞክራሲያዊት ኢትዮጵያን በጋራ ይገነባል። ትውልዱ የአባቶቹን አደራ ይወጣል። የአማራ ብልጽግና ፓርቲ ጽህፈት ቤት። የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን ኢቲቪ አራት ማዕዘን ዜና ነው። የአርቲስት አጫሉ ሁንዴሳ ገዳይ ጥላሁን ያሚ በእድሜ ልክ እስራት ተቀጣ። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ቀሪ ሁለት ተከሳሾች ላይም ቅጣት ጥሏል። ጥላሁን ካሳ ተከታትሎታል። አርቲስት አጫሉ ሁንዴሳን በመግደል በዋና ወንጀል አድራጊነትና በመተባበር የተከሰሱ ግለሰቦች ጥላሁን ያሚ፣ ከበደ ገመቹና አብዲ አለማዩ የተባሉ ናቸው። ሰኔ 22 2012 ምሽት ገላን ኮንዶሚኒየም አካባቢ ዋና ወንጀል አድራጊው ጥላሁን ያሚ አርቲስቱን ተኩሶ እንደገደለው የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት መፍረዱ አይዘነጋም። ሁለተኛው ተከሳሽ ከበደ ገመቹ ፍቃድ የሌለው ሽጉጥ ለገዳዩ ጥላሁን ያሚ እንደሰጠውና ሶስተኛው ተከሳሽ አብዲ አለማዩ ይህንን ግብረአበርነት እያወቀ ለህግ ባለማሳወቁ መሰል ፍርድ መተላለፉም ይታወሳል። ችሎቱ ያስተላለፈውን የጥፋተኝነት ፍርድ ተከትሎ ጠቅላይ አቃቤ ህግ ሽጉጥ ተኩሶ ግድያውን የፈጸመው ጥላሁን ያሚ ድርጊቱን የፈጸመው ከኦነግ ሸኔና ከወያኔ ተልእኮ ስለመሆኑና ሁኔታው የተከሳሹን አደገኛነት ያሳያል በማለት ለፍርድ ቤቱ ባቀረበው የቅጣት ማክበጃ ማመልከቻ ላይ አስፍሯል። ተከሳሹ ለፖሊስ በሰጠው የእምነት ክደት ቃል ግድያውን የፈጸመው ከአስገዳዮቹ በወቅቱ 1500 ብር መቀበል፣ ቀጣይ ደግሞ ተልእኮውን ከፈጸመ በኋላ የራሱንና የቤተሰቦቹን ህይወት የሚቀይር ዳጎስ ያለ ገንዘብና ሌሎች ጥቅማጥቅሞች እንደሚሰጠው መናገሩንም አቃቤ ህግ በቅጣት ማክበጃው አስታውሷል። የአስገዳዮቹ ዋነኛ ዓላማ ደግሞ ታዋቂ ሰው በማስገደል መንግስትን በኃይል ከስልጣን የማውረድ ስለመሆኑም አቃቤ ህግ በቅጣት ማክበጃ ማመልከቻው አካቷል። ከዚህ አንጻር ገዳዩ ጥላሁን ያሚ ድርጊቱን በጨለማ መፈጸሙና በቡድን ያውም ጭካኔ በተሞላበት ሁኔታ ማከናወኑ በቅጣት ማክበጃ ተይዞ በሞት ይቀጣልኝ በማለት ማመልከቱን መዘገባችን ይታወሳል።
አቀበግ ህገወጥ ሽጉጥ ለገደው አቀብሎ እንደሚፈልግ በማወቅ ከአከባቢ ተሰውሮ ከቀናት በኋላ የታዘው ሁለተኛው ተከሳሽ ከበደ ገመቹና የጥፋተኞችን ሁኔታ ተረድቶ እያወቀ ለጸጥታ አካላት አላሳወቀም በሚል ወንጀል ተከሶ ጥፋተኛ የተባለው አብደልማየው እንደ ጥፋታቸው ሁኔታ ቢቀጡ በማለት ሶስቱም ላይ እንደ ወንጀል ተሳትፏቸው ቅጣት ማክበጃ አቅርቧል። አቀበግ ከዚህ ባሻገር ገደው ጥላሁን ያሚ ይህንን የግድያ ወንጀል ከመፈጸሙ በፊት በባጃጅ ስርቆት ተጠርጥሮ ከስር በዋስ ለመለቀቁና የሚኖርበት አከባቢ ውስጥም አዋኪ ስለመሆኑም ባቤቱታ ያይዟል። ጥላሁን ያሚም በአከባቢ የልማት ተሳታፊ ነበርኩ፣ ችሎት ስቀርብም ሂደቱን በስርዓት ነው የሚከታተለው፣ የተቀጣውበት የወንጀል ሪከርድ የለብኝም፣ በዚህም ችሎቱ እነዚህን ጉዳዮች በቅጣት ማዕከላዊነት የያዘልኝ በማለት አመልክቷል። ሁለቱም ተከሳሾች መሰል የቅጣት አስተያየቶችን አቅርበዋል። ግራቀኙን የመረመረው ሁለተኛ የጸረ ሽብርና ህገ መንግስታዊ እንደ ክሱ የወነክሸኒና የወያኔን ተልኮ በመቀበል ወንጀሉን ስለመፈጸሙ በቀረቡልኝ ማስረጃ አረጋግጫለሁ ብሏል። ይሁን እንጂ የወንጀለኛውን ድርጊት ጭካኔና አደገኛ ለማለት የሚያስችል ነገር አላገኘም ብሏል። ሟች በአንድ ጥይት መገደሉንም በመጥቀስ ፍርድ ቤቱ ያቃቢ ግን ሶስት የቅጣት ማክበጃና የተከሳሹን ጥላሁን ያሚ አንድ የቅጣት ማቅለያ መቀበሉንም በወሳኔ አትቷል። ፍርድ ቤት ቀርቦ ሂደቱን በስርዓት መከታተሉ ውዴታ ሳይሆን ግዴታው መሆኑን ይህንን የመቅጣት ማቅለያ ውድቅ ማድረጉንም ጠቅሷል። የቀደመ የወንጀል ሪከርድ የለበትም የሚለውን በመቀበል ከዚህ በመነሳት የቅጣት ማቅለያ ያቀረበ ተከሳሽ በሞት እንደማይቀጣና ጨካኝ ለማለት የሚያስችል ዝርዝር የወንጀል ድርጊትን የሚያሟላ ሁኔታ ባለመገኘቱ ሞት ሳይሆን የእድሜ ልክ ጽኑ እስራት ነው የሚገባው በማለት ወስኗል። ሁለተኛው ተከሳሽ ከበደ ገመቹ በ18 ዓመት፣ ሶስተኛው አብዲ አለማየሁ ከወንጀል ተሳትፎ አንጻር በስድስት ወር እንዲቀጣ የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ውሳኔ ሰጥቷል። ለታላቁ የኢትዮጵያ ህዳሴ ግድብ በውጭ የሚኖሩ ኢትዮጵያውያን በአጭር ጊዜ 1 ሚሊዮን ዶላር ድጋፍ ማድረጋቸው ግድቡ ኢትዮጵያውያንን ያስተሳሰረና አንድ ያደረገ መሆኑን ማሳያ ነው ሲሉ የመርሃ ግብሩ አስተባባሪ ኡስታዝ ጀማል በሽር ገለጹ። ይህ በግድቡ ላይ የታየው ትብብርና አንድነት ሊቀጥል ይገባልም ያሉት ዮሐንስ ፍሳ ከኡስታዝ ጀማል በሽር ጋር ቆይታ አድርጓል። እንደሚከተለው ይቀርባል። እነዚህ አዲስ አበባ ለአዳማ ሐሳብ ይቀርበው ግን ኡስታዝ ጀማል በሽር በሀገር አሜሪካ የሚኖሩ ኢትዮጵያዊ ሲሆኑ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ስማቸው ተደጋግሞ የሚነሳ ግለሰብ ናቸው። ኡስታዝ ጀማል ለሀገር ባላቸው ልዩ ፍቅር የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በአረብኛ ቋንቋ ለአረቡ ዓለም ያስረዳሉ። በተለያዩ የአረብ መገናኛ ብዙሃን ክርክሮችን ያደርጋሉ። በድብቅ የሚሰሩ እንቅስቃሴዎችንም እየተረጎሙ ለኢትዮጵያውያን በማድረስ ይታወቃሉ። የአባይ ንጉሶች በሚል መጠሪያ እነ ኡስታዝ ጀማል በመገናኛ ብዙሃን የሚያደርጓቸው የአረብኛ ክርክሮች እና የትርጉም ዘገባዎች ተጽዕኖ የፈጠሩ እንደነበሩም ነው ኡስታዝ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ የገለጹት። ቢያንስ የአንድ ዓመቱን ጉዳይ በምናይበት ወቅት ወደ 15 ሚሊየን የሚደርስ የሆነ ክሊክ ወይም ደግሞ እያንዳንዱን ቪዲዮ ተጭነው ሰዎች ከፍተውታል። 15 ሚሊየን ቪው ነው የሚያሳየኝ። እንደዚሁም ወደ 5 ሚሊየን ሰዓት የቀረበ ታይቷል እያንዳንዱ ቪዲዮቻችን። ሌላው ደግሞ በ120 ሰዎች ሰብስክራይብ ተደርጓል የኛ ቻናል በዚህ ሂደት ውስጥ። በነ ኡስታዝ ጀማልና ሌሎች ኢትዮጵያውያን ርብርብ በግድቡ ዙሪያ ሲካሄድ የቆየው የመገናኛ ብዙሃን ክርክር የፈጠረው ግንዛቤ አድጎ ለግድቡ ገንዘብ ማዋጣት ወደሚል መንፈስ አመራ። ኢትስ ማይ ዳም የሚለው ግድቡ የኔ ነው የሚለው በትዊተር ዘመቻ አንደኛ ቁጥር እንደያዘ፣ ሌላው ቀርቶ ግብጾችን ሁሉ እንዳለፋቸው ዘግቧል አልጀዚራ። በሁለተኛ ደረጃ የእርዳታ ስራዎች በጣም ለግድቡ ይሰራሉ ብሎ ይህንን እንደ አንድ ምሳሌ አመጣው። ከዛ ይህንን ፕሮግራም ነው አምጥቼ በቀጥታ እዚህ ፕሮግራሜ ላይ ከተረጎምኩት በኋላ አንዳንድ ወንድሞቼ እኛ ይህንን ጎፈንድሚ አድርገን ማደግ አለበት የሚል ሀሳብ አነሱ። በጣም ጥሩ ነው አልኳቸው። በዚህም ኡስታዝ ጀማል በሽር በድር ኢትዮጵያና በአሜሪካ የሚገኘው የኢትዮጵያ ኤምባሲ በጋራ በመሆን የጎፈንድሚ እንቅስቃሴ ተጀምሮ በአጭር ጊዜ ወደ 1 ሚሊዮን ዶላር ገንዘብ መሰብሰብ እንችለዋል። ይህንን 1 ሚሊዮን አሁን 20,000 1 ሚሊዮን 20,000 አልፏል። ይህንን 1 ሚሊዮን ከ20,000 የሰበሰብ ነው በ
ምናልባት በኔ ኤስቲሜሽን ወይ በኔ ግምት እስከ 3000 ሰው ብቻ ነው። እዚ ላይ የሚያሳየው 5000 ምናምን ቁጥር ቢሆንም ግን 5000 ምናምን የሚባለው ቁጥር በተደጋጋሚ የሰጡትንም ካልኩሌት አድርጎ ነው። ለታላቁ ኢትዮጵያ ህዳሴ ግድብ ገንዘብ የማሰባሰቡ ሂደት ላይ ኢትዮጵያን ብቻ ሳይሆኑ ኤርትራውያን ወዳጆችም የተሳተፉበት በመሆኑ ለየት ያደርጋል ብለዋል ኡስታዝ ጀማል። አንዲት እህታችን ያውም ኤርትራዊት ናት፣ ሰላም አስመላሽ ትባላለች። በዚያ አጋጣሚ እንዲያውቃት እንዲያመሰግናት ወዳለሁኝ፣ እንዲጸልይላት ወይም ዱዓ እንዲያደርጉላት እንፈልጋለሁ። ይህች እህታችን እንደዛም ሆኖ ግን በመጣች ቁጥር በዚህ የጎፈንድሚ ሂደታችን የማበረታቻ ፕሮግራሞቻችን ላይ በየቀኑ 1000 ዶላር ከመልክት ጋራ በጣም ሰውን ከሚያበረታቱ መልክቶች ጋራ ተሰጠን ነበር። ከሀገር ውስጥ እስከ ውጭ ሀገር የታላቁ ኢትዮጵያ ህዳሴ ግድብ ኢትዮጵያውያንን አንድ ያደረገ ለመተባበራቸውም ምክንያት መሆኑን ኡስታዝ ጀማል በሽር የገለጹ ሲሆን የትብብርና አንድነት ተጠናክረው ቀጥሎ በሌሎች ሀገራዊ ጉዳዮች ላይም ሊደገም ይገባልም ብለዋል። አብዛኛው ህዝብ ከደህነት ወለል ወይ ደግሞ ደሃ ሆኖ ሲቀር ጥቂት መንግስትና መንግስት ጥግ ያሉት ባለሀብቶች ሰማይ ድረስ እስኪደርሱ ድረስ ሚሊዮን በዚህ ምክንያት ነው። ጋምቤላ ውስጥ ለልማት በጣም ብዙ ሺ ሄክታር መሬቶች ይወስዱ ነበር። ያንን ይወስዱና አያለሙበትም ልማት ብለው። የኢትዮጵያ ልማት ባንክ ይባላል ከሱ ነው በጣም ብዙ ሚሊዮን ይወሰዱት። በእንዶመንት ደረጃ ምናልባትም ከጫካ በነበሩ ጊዜ አቋቋማቸው ትልልቅ ተቋሞች ናቸው የነበሩ። እነዚህ ተቋማት ሲቋቋሙ ፖለቲከኞች ሀብትን የሚያገበሰብሱበት የራሳቸውን ጥቅም ብቻ መሰረት ያደረገ በፖለቲካ የያዙትን ስልጣን በመጣኔ ሀብት የሚደግፉበት ነገር የማድረግ ነገር ነው የተደረገው። በዩኒቨርሲቲዎች ውስጥ ያለውን የሥርዓተ ጾታ ሁኔታ የተመለከተ ጥናት ተጠናቆ ይፋ ተደረገ። ጥናቱ በ22 ዩኒቨርሲቲዎች ያሉ ሴት ተማሪዎች፣ መምህራንና አመራሮች ተሳትፈውበታል። በዚህ ጥናት ሴቶች በከፍተኛ የትምህርት ተቋማት የሚያጋጥሟቸውን ችግሮች ከመለየት በተጨማሪ የመፍትሄ ሐሳቦችንም የሚያቀርብ ነው ተብሏል። ይህ ጥናት ሴቶችን ለመደገፍና ለማብቃት ለሚሰሩ ሥራዎችና ለሚረቀቁ ፖሊሲዎች ጥሩ ግብዓት ይሆናልም ነው ተብሎ የሚጠበቀው። ፕሬዚዳንት ሳህለወርቅ ዘውዴ ሴት ተማሪዎችን ለመደገፍ በዩኒቨርሲቲዎች ላይ እንደ ትምህርት ማጠናከሪያ ድጋፍ፣ የምክርና የሜንቶርሺፕ ድጋፍ፣ የሴቶች ንጽህና መጠበቂያ አቅርቦት፣ የቴክኖሎጂ አቅርቦትና ስልጠና የመሳሰሉ የተጀመሩና ሊጀመሩ ያሉ መርሃ ግብሮችን በተመለከተ ሀሳብ አመንጭተው ተግባራዊ የተደረጉ መሆኑን ይታወቃል። የጥናትም በእሳቸው ሀሳብ አመንጭነትና ድጋፍ መደረጉ መገለጹን ነው። በዚህ የክረምት ወቅት ለመትከል ከታቀደው 6 ቢሊዮን ችግኞች ውስጥ 80 በመቶ በላይ የሚሆነው መተከሉን ግብርና ሚኒስቴር አስታወቀ። የግብርና ሚኒስቴርና የተጠሪ ተቋማቱ አመራርና ሰራተኞች በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ የችግኝ ተከላ ስነ ስርዓት አካሂደዋል። ይሄ ነው ዋጋቸው ተከታትሎታል። የግብርና ሚኒስቴርና የተጠሪ ተቋማት አመራርና ሰራተኞች በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ በመገኘት አረንጓዴ አሻራቸውን አሳርፈዋል። የግብርና ሚኒስቴር አቶ ዑመር ሁሴን ለልጆቻችን ሀብት ከማውረስ በላይ ምቹ የአየር ንብረት ማውረስ የላቀ መሆኑን በመገንዘብ ችግኝ ተከላውን ማጠናከር እንደሚገባ በስነ ስርዓቱ ላይ ተናግረዋል። በሀገራችን ከታቀደው 6 ቢሊዮን ወደ 80 በመቶ የሚበልጠው መተከል ችሏል። ከዛ ውስጥ አንደኛው ዛሬ በዚህ በሰሜን ሜጫ የሚደረገው የተከላ ፕሮግራም ነው የሚሆነው። እስካሁን ድረስ በተዘጋጁ ችግኞች የደን እንዲሁም ደግሞ የጥምር ደን ባህሪ ያላቸው ዝግጅቶች፣ በከተማ አካባቢ ደግሞ ለከተማ ውበት የሚሆኑ ዝርያ ያላቸው ችግኞች እንዲዘጋጁ ተደርጓል። ይህንን እስካሁን ድረስ በሄንበት ለሚቀጥለው ዓመትም ይህን ካስቀጠል ኢትዮጵያ ለአራት ዓመት የያዘችውን 20 ቢሊዮን ችግኝ የመትከል ዓላማ የምታሳካ ነው የሚሆነው። የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንን በበኩላቸው በአማራ ክልልም ከታቀደው 2 ቢሊዮን ችግኝ ውስጥ እስካሁን 1.1 ቢሊዮን የሚሆነው ችግኝ መተከሉን ገልጸዋል። እስካሁን ድረስ ከ1.1 ቢሊዮን ችግኝ በላይ ተክለናል። በተለያዩ አካባቢዎች የህልውና ዘመቻችንን እያከናወን በተመሳሳይ የአረንጓዴ ልማት ስራችንንም ወይም የአረንጓዴ አሻራ ልማት ስራችንንም እያከናወን እንገኛለን። በአንድ ቀን ጀንበር ከ248 ሚሊዮን ችግኝ በላይ
በሁሉም ዞኖችና ወረዳዎቻችን ተከናውኗል። የልማት ስራችን ምን ያህል ትኩረት ተሰጥቶትና ወሳኝ ሆኖ እየተሰራ እንደሆነ ለመግለጽ ወዳለሁ። የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ አስማማው ታደለ ዞኑ ያለውን ምቅ ግብርና ቅንባግባቡ ጥቅም ላይ ለማዋል የአረንጓዴ ልማት ስራው በትኩረት እየተሰራ መሆኑን ጠቁመዋል። ረጅሙ ወንዝ የሚመነጨው ምዕራብ ጎጃም ዞን ሰከላ ወረዳ የጣና ሐይቅ የሀገራችን ትልቁ ሐይቅ በምዕራብ ጎጃም ዞን አንዱ ተፋሰስ ጸጋችን ነው። ከ600 ሺህ ሄክታር በላይ በደንና በሰብል ምርት የሚለማ መሬትም አለን። በምዕራብ ጎጃም ዞን ወደ 187 ሚሊዮን የእንስሳት መኖን ጨምሮ ችግኝ አፍልተን በዚህ ዓመት ወደ ተግባር ገብተናል። እስካሁንም 70% እና ከዛ በላይ ችግኝን በ15440 ሄክታር መሬት ላይ እየተከልን ነው። የችግኝ ተከላ መርሃ ግብሩ ተሳታፊዎች በበኩላቸው በቦታው በመገኘት የአረንጓዴ አሻራቸውን ማሳረፍ በመቻላቸው ደስተኛ መሆናቸውን ተናግረዋል። ይሄ የአረንጓዴ አሻራ እንደ ሀገር የተያዘውን እቅድ ከማሳካት አኳያ ከፍተኛ አስተዋጽኦ ይኖረዋል ብዬ ነው የማስበው። የአባይ ግድብ ሳይቋረጥ ውሃ እንዲሞላ ምንጭ ሆኖ ያገለግላል እና የአባይ ግድብ ማለት ደግሞ ለኢትዮጵያ ስኬት፣ እድገት፣ ትንሳኤ ትልቅ እምርታ የሆነ ፕሮጀክት ነው። ስለዚህ ለፕሮጀክቱ ህልውና የዚህ አረንጓዴ አሻራ እዚህ ቦታ ልቃ አስተዋጽኦ ስላለው በጣም ደስ ብሎኛል። እንደ ሀገር በዚህ ዓመት የተያዘውን የአረንጓዴ አሻራ እቅድ ለማሳካት በቀሪው የክረምት ጊዜ ችግኞችን በስፋት ለመትከል ሁሉም ዜጋ ርብርብ ሊያደርግ እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር። የኢቲቪ አራት ማዕዘን ነው።